ሳን ወንድሞቼ በዚሁ እየቀጠልኩ ነው እያስተማርኩ ነው ያለሁት እግዚአብሔር ይመስገን ስለ ፋሲካው በግ ነው እያየን ያለ ነው እነዚህ እስራኤላያኖች ከግብፅ ምድር ወጥተው ወደ ገዛ ምድራቸው ገብተው እግዚአብሔርን ለማምለክና ለማገልገል ሲዘጋጁ እረዱ የተባሉት የፋሲካ በግ የራሱ የሆነ ያመጋገብ ስርዓት አለ ይህም መልክቴን ያቆምኩት እዛ ላይ እዛ ላይ ያቆምኩትና የፋሲካው በግ የአበላል ስርዓት ምን ነበር እሱን እንድናየው ፈልጌ ነው ለምን በአዲስ ኪዳን እንድንበላው የተጠየቀው መጽሐፍ ቅዱስ የእግዚአብሔር ቃል የእግዚአብሔር ቃል እንደ ምግብ ነው የተነገረን በወተት ተመስለዋል በጠንካራ ምግብ ተመስለዋል ስለዚህ እነዚህን ጽኑ መብል በሚልም ተመስሏል እና ያንን የፋሲካውን በግ የአበላል ስርዓት አስበን በአዲስ ኪዳንም ያለውን መጽሐፍ ቅዱስን ስንመገብ እንዴት እንመገበው የሚለው ትንሽ ሂንት ይሰጠናል ለጥቅም ማለት ነው ለምሳሌ እነዚህ እስራኤላኖች በተባለው መንገድ የፋሲካውን በግ በመብላታቸው ምክንያት ከሞት መቅሰፍ አምልጠዋል ግብፃውያንን የሚፈልጉትን እንዲሰጧቸው ሞገስ ሆነውላቸዋል እንደገና በአንድ ቀን እስራኤላኖች ከግብፅ ምድር እንዲወጡ ወጥተዋል ህዝቡንም እግዚአብሔር ነው ቀን ከግብፅ ምድር አወጣ ይላል ስድስት መቶ ሺህ አባወራ ሚስትና ልጆች ሲጨመሩ ከሁለት ሚሊዮን ያላነሰ ህዝብ ከብቱንም ምኑንም ይዞ በአንድ ቀን እንደወጣ መጽሐፍ ቅዱስ ይነግራል ተአምርም ሆኗል ማለት ነው ልክ እንደዚሁ የእግዚአብሔርንም ቃል በአግባበና በስርዓት ከተመገብን በጢሞቴዎስ ላይ እንደሚናገረው የእግዚአብሔር ሰው እና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለተክሳት ልብን ለማቅላት በጽድቅ ላለ ምክር ይጠቅማል እንደሚል አንድን አማኝ ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን የሚያደርገው የእግዚአብሔር ቃል የእግዚአብሔር ቃል ፊክሽን አይደለም አንብቤ ያለ ሀያ ጊዜ ሰላሳ ጊዜ የሚባል አይደለም የእግዚአብሔር ቃል ለመዝናኛነት የሚጠናም አይደለም የእግዚአብሔር ቃል ለመንፈሳዊ ህድገታችን የምንገበበው የምንመገበው መንፈሳዊ ማድ ነው እግዚአብሔር እፍ ብሎ በአፍንጫችን ከሰጠን ከሕይወት እስትንፋ ከምድር አፈራ በጅቶ በአፍንጫችን እፍ ብሎ ከሰጠን የህይወት እስትንፋት የነሳ ያ ሆነናል ከዚህ ከምድር አፈር የተበጀው ሰውነታችን ምድራዊ ምግብ ውሃ መጠጥ ምናም እንደሚያስፈልገው በክርስቶስ ያገኘነው ህይወት ደግሞ መንፈሳዊ ምግብ ይፈልጋል ከመንፈሳዊ ምግቡ አንዱና ዋነኛው እግዚአብሔር ቃል ጸሎት የቅዱሳ ንብረት ይህን መንፈሳዊታችን የሚያሳድግ ነው መንፈሳዊታችን የሚያድግ ከሆነ በትንሣኤ ህይወት እንመላለሳል ለምን የትንሣኤው ጌታኛ ውስጥ አለሁ? ኢየሱስ ክርስቶስን ከሙታን አንስቶ ከፍ ያደረገው መንፈስ የእግዚአብሔር መንፈስ በውስጣችን እኳል ስለዚህ የትንሣኤ ህይወት እንዲኖረን የእግዚአብሔርን ቃል መመገብ አለብንና እንዴት እንመገብ ለሚለው መጽሐፍ ቅዱስ ላይ የሚለውን ከዚህ ከፋሲካ ወገበ ጋር አያይዤ ጥቂት ሐሳቦችን ልናገር ወዳሉ ለምሳሌ እንዲህ ይላል ዘጻት መራፍ 12 ነው እያነበብኩ ያለውን እግዚአብሔርን በግብፅ አገር ሙሴንና አሮን እንዲህ ብሎ ተናገራቸው ይህ ወሬ ወሮች መጀመሪያ ይሆናቸው የዓመቱን መጀመሪያ ወር ይሆናቸው ለእስራኤል ልጆች ሁሉ ተናገር ልጆች ሁሉ ተናገሩ በሏቸው በዚህ ወር በአስረኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ የአባቱን ሰዎች የቤቱ ሰዎች ቁጥርም ለጠቦቱ ማይበቃ ቢሆን እርሱና ለቤቱ የቀረውም ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን ከበጎች ወይም ከፍየሎች ይውሰድ በዚህ ወር እስከ አስራ አራተኛ ቀን ድረስ ጠብቁት የእስራኤልን ማኅበር ጉባኤ ሁሉ ሲመሽ ይረዱት ከደሙም ወስደው በሚበሉበት ቤት ሁለቱም መቃድና ጉበኑን ይቅበቡት በእሳት የጠበሰውን ስጋውንና ቂጣውን እንጀራውን በዚያች ሌሊት ይብሉ ከመራራ ቅጠል ጋር ይበሉታል ጥሬውን በውም የበሰለውን አትብሉ ነገር ግን ጥሬውን ወይ ጥሬውን የበሰለውን አትብሉ ነገር ግን ከራስ ከጭኑ ከሆዱ እቃው ጋር በእሳት የጠበሰውን ብሉት ከእርሱም እስከ ጠዋት አንዳች ታስቀሩ እስከ ጠዋትም የቀረውን በእሳት አቃጥሉት ወግቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት ፈጥናችሁም ትበሉታላችሁ እርሱ የእግዚአብሔር ፋሲካ ነውና ይላል እስከ ቁጥር 11 ያነበብኩት ስለዚህ ይሄንን በግ ወስደው አርደው የተባሉትን ነገር ሲያደርጉ ያበግ በግ ኖርማል በግ አይደለም የሰፈር በግ አይደለም ያቶ ከበደ ያቶ በቀለ የእንትና በግ አይደለም የእግዚአብሔር የፋሲካ በግ ነው የሚባለው ለምን አሁን በተለየ ሁኔታ እግዚአብሔር ባደረገው በነገራቸው መንገድ ደንቡና ስርዓቱን ጠብቀው ሲያደርጉ የእግዚአብሔር ማዳን ከነሱ ጋር ይሆነ እና የእስራኤል ህዝብ ሙሴ አሮን ባላቸው መንገድ አድርገው ደሙን በመቃኑ ላይና በጉበኑ ቀብተው በተባለው ሁኔታ አድርገው በማድረጋቸው ምክንያት ተአምር በህይወታቸው ሆነ በዚህ ውስጥ ወደ አራት አምስት ነጥቦችን ከእግዚአብሔር ቃል አኳያ ምክንያቱም የእግዚአብሔርም ቃል ይኑ ስለሚናገር ለእኛ ለትምህርት ልንወስዳቸው የሚገቡ ነገሮች አሉ ለምሳሌ ይሄ ይሄ በግ ነውር የሌለበት ይሁን ይላል ይሄ በአዲስ ኪዳንም ያለ ነገር ነው እንደሚበላው መጠን ሰዎች የፋሲካውን በግ ሲበሉ የግድ የመጨረስ አለ ብሎ በቁጣ መሞት የለባቸው እንዳቅማቸው የሚችሉትን የሚያደረጉት ተአምሩ ግን ለሁሉ ነው አንዱ ግማሽ ኪሎ ሊበላ ይችላል አንዱ ሩብ ኪሎ ሊበላ ይችላል አንዱ አንዱ ጉርሻ ሊበላ ይችላል ጉዳዩ መጥገብና ያለመጥገብ ጉዳይ አይደለም ታዞ እንዳቅሙ የማድረግ ጉዳይ ነው ተአምሩ ግን ለሁሉም እኩል ነው የሚሆን በመጠኑ ማለት ነው እንደገና ደግሞ ተቀቅሎ የጠረው እንዳትበሉ ተጠብሰዋል እንደገና ደግሞ ከመራራ ቅጠል ጋር ትበሉታላችሁ እስ የበግ ጥብስን ተበልከት መራራ ቅጠል ግን በቃ እግዚአብሔር ትእዛዝን ከመራራ ቅጠል ጋር ነው የሚበሉት መጨረሻ ላይ እንደገና ደግሞ ስትበሉ ደግሞ ማታ ላይ ስለሆነ ተኝታችሁ እንዳትበሉ ቢጃማ ቀይራችሁ ምናምን አድርጋችሁ አደለም ተዘጋጅታችሁ ጫማችሁን በግራችሁ ወገባችሁን ታጥቃችሁ በእጃችሁ በትርይዛችሁ ይዛችሁ ልክ ወጥቶ እንደሚሄድ ሰው ለሊት ላይ ነው የሚያርዱት እንዲህ ተዘጋጅታችው ብሉ ይላል በጣም ትዚህ የሚለኝ የአባቴ እህት አክስቴ ያለች ብዙ ጊዜ ከእሷ ቤት በፋሲካ ጊዜ አድራለሁ እሷ ቤት ይጃድር ለሊት ላይ ዶሮ ሰርታ ምን ብላ ለሊት ላይ ነው በቃ ቀስቅሳ የምታበላኝ እና ትዝ ይለኛል በጣም ለሊት ላይ ከዛጋ ጋር ተያይዞ ይመስለኛል ለሊት ላይ የሚበላው ምንትን የሚደረግ እኛ በልተን መታሰቢያ ስለው በልተን ምንተኛል የዛን ጊዜ ግን ልክ ይህንን እያደርጉ ባለ ጊዜ ጮት ተሰማ ለቅሶ ሆነ ውጡ ሆነ ግብፅ ያው መተው አቻኮላቸው ከግብፅ ምድር ወጡ አሁን በአዲስ ኪዳን እንድንበላው የተፈለገው ነገር የእግዚአብሔር ቃል ነው ብያቸዋል ይህን የእግዚአብሔር ቃል እንዴት እንመገብ አንደኛ አንደኛ እግዚአብሔር ይመስገን አንደኛ የምንመገበው የእግዚአብሔር ቃል ተንኮል የሌለበት መሆን አለበት ተንኮል የሌለበት ተንኮል የእግዚአብሔር ቃል ተንኮል አለበት ማለት እኮ አይደለም ይሄማ የእግዚአብሔር ቃል ተንኮል ሊኖርበት አይችልም ነገር ግን ሰዎች ይህንን እግዚአብሔር ቃል በተለያየ መንገድ በተሳሳተ መንገድ ሊረዱት ይችላሉ አያችሁት ሊረዱት ይችላሉ አንደኛው በለምሳሌ በሁለተኛ ጴጥሮስ በራፍ አንድ ቁጥር ሀያ ላይ ይህን በመጀመሪያ ወቁ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ይል ይሄ መጽሐፍ ቅዱስ ማንም ሰው በፈለገበት መንገድ ሊተረጉሞ አልተፈቀደ መጽሐፍ ቅዱስ የሚተረጎመው በራሱ በመጽሐፍ ቅዱስ ነው። ምክንያቱም የመጽሐፍ ቅዱስ የመልእክቱ ባለቤት መንፈስ ቅዱስ ነው እግዚአብሔር ነው ስለዚህ ሰዎች በፈለጉበት መንገድ የፈለጉትን ነገር ሊናገሩ አይችሉም ማለት ነው ስለዚህ መጽሐፉን ቃሉ መሰረት አድርገው በራሳቸው ፍላጎት ቢናገሩ ተመልከቱ ይሄ የእግዚአብሔር ቃል አይደለም ብዙ ጊዜ የምናገረዋለሁ በዚህ በ97 በነበረው የምርጫ ውድድር ጊዜ አንድ መጽሔት ነበረ የሚታተም እና በጣም የእግዚአብሔርን ጥቅስ እየጠቀሰ የሚናገር ኢህአድግን ጎልያድ ቅንጅትን ደግሞ ዳዊት አድርጎ በጎልያድ እና በዳዊት መካከል ያለ ጦርነት በሚል እንትኑ በጣም አትራክቲቭ ነው በጣም የሚስብ ነገር ነው በጣም ደስ የሚል ብዙ አማኞች የሚያነቡት መጽሔት ነበር በቃ እግዚአብሔር ከዚህ ከቅንጅት ጋር ነው መሳሪያ ያለው ጦርነት ያለው ነገር እንትን ነው ምና ይሄ ያድግ የሚባለው ደግሞ መሳሪያ ያለው እንትን አለው ምናምን ልክ እንደ ጎል ግን ቅንጅት ይጥለዋል እያለ ነው የሚጽፈው እንዴት በቃ እንዲ ብትሰብኩት እንኳን እንደዚህ አትሰብኩ ግን እንደምናውቀው ውጤቱ ይሄ አድግ ነው ያሸንፉ ተጨብረብረ ነው ተታለው የሚባለው ነገር እዛ ለፖለቲከኞች ተውት በቃ ቅን ነው የቀጠለው ቅንጅት በቃ ከዛ ዋላቆመ ያ የእግዚአብሔር ቃል ቢሆን ሮ በማሸነፍ የነበረበት ማ ነበር በዛ ጊዜ ቅንጅት ነበር ማሸነፍ የነበረበት እግዚአብሔር ይህንን መልክት እዚህ ውስጥ የጻፈው ግን ጎላያና ስለ ጎላያ ስለ ቅንጅትና ስለ ያድግ አይደለም አያችሁት ሰዎች ለፈለጉበት ነገር የግዚአብሔር ቃል ሊጠቀሙ ይችላል በተጻፈበት መንፈስ በትክክለኛው መንገድ ሰዎች ካልተረዱ ሰዎች ነፃ አይወጥም ምግብ አይደለም ማለት ነው አችሁ ሌላው ክፍል ላይ ደግሞ ላነብላችሁ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ እውነትም ከመስማት ጆሮቸውን ይመልሳሉ ወደ ተረትም ፈቀቅ ይላሉ ይለ ይሄኛው ላይ ሰው ነው በፈለገው መንገድ እኔ እግዚአብሔርን ቀን እንደዚህ ነው የምንረዳው በፈለኩት መንገድ ምረዳው እያል የሚያጣመው ግለሰቡ ነው እዚህ ጋር ደግሞ ሰዎች ህይወት የሚገኝበትን ጤነኛውን ሰዎችን ነፃ የሚያደርገውን መንፈሳዊታቸውን የሚያሳድገውን ወደ ትዕግሥት የሚጠይቀውን የእግዚአብሔር ቃል መስማት ስለማይፈልጉ ስለሚወቀሱ ሊሆን ይችላል ወይም የኃጢአትና የአመፅ መንገዳቸውን ስለማይደግፍ ሊሆን ይችላል በፈለጉበት መንገድ የሚናገሩ የራሳቸውን አስተማሪዎችን ያከማቻሉ ከዛ ሰባኪዎች ሰባኪዎችን አይነት ሰባኪዎች ህዝቡ በሚፈልገው አይነት መንገድ ስፖርት ያሰራቸው ይውላል ቀኑ ሙሉ ማለት ነው እንዲህ አይነት ምግብ መንፈሳዊ አይደለም የፋሲካ በጋ አይደለም የክርስቶስ ስጋ አይደለም እሱ ይሄ እኛ እውነቱን ነገር ለመስማት ጆሮችን ስላሳከከ የራሳችን አስተማሪዎች ስላከማችን ሰዎች የሰጡን የሰፈር ስጋ ነው የሰጡን አንለወጥበት ነው አንለወጥበት እንደ ወረርሽኝ ወገኖቼ በብዙ ችግር ውስጥ የወደቅ ነው አማኞች እንደ አማኝ በብዙ ፌል ያደረግ ነው የእግዚአብሔርን ቃል ከመስማት ወተን ተረት ተረት ወደ መስማት ጀምረናል ተረት ተረት የላም በረት አይነት ነገር ሐዋርያ ተብሎ ነብይ ተብሎ አስደናቂ መገለጥ ተብሎ የሚነገሩ ነገሮች ሰውን ማይለውጡ ማይቀይሩ ማይቀድሱ ፈራ እግዚአብሔር በሰው ውስጥ ማይፈጥሩ መንፈሳዊ አቅም የማይሰጡ ጉልበት የማይሰጡ ጭራሽ ግን በሽተኛ የማያደርጉ አይምሮ የማያበላሹ ከዛ ትንሽ ቆይቶ ሰውየው ከጌታ እንዲርቅ የሚያደርግ ይሄ በጣም በጣም አደገኛ ነገር ነው ሌላው ነውር የሌለበት ከሚለው እንደገና ብትመለከቱ የአጋርን ትምህርት እያደመጡ ሃይማኖታቸውን ይክዳሉ ይላል መጽሐፍ ቅዱስ ላይ ላንብብላችሁ ማነብላችሁ አንደኛ ጢሞቴዎስ መራፍ አራት ከአንድ እስከ ሁለት ነው መንፈስ ግን በግልጥ ይላል መንፈስ ማለት መንፈስ ቅዱስ መንፈስ ቅዱስ በግልጥ እንዲህ ብሎ ይናገራል ይላል ጳውሎስ ምን ብሎ ይናገራል በኋለኛ ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋርን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል በግልጽ ሰዎችን የሚያስቱ የአጋንትን ትምህርት ሰዎች እያደመጡ ሃይማኖትን ይክዳሉ ይላል በቤተ ክርስቲያን መድረክ ላይ የሚያስት የአጋንንትን ትምህርት ሰዎች እያደመጡ ከእምነት ይጎላል ጥቅስ ይጠቀሳል ጸሎት አለበት ትንቢት ሊኖረው ይችላል መንፈሳዊ ነገሮች ሊኖሩ ይችላል ነገር ግን መልክቱ ግን የእግዚአብሔር መልእክት አይደለም ጠላት ዲያብሎስ በረቀቀ መንገድ የሚያስቱ የአጋንንትን ትምህርት እያደመጡ ይላል ወገኖች የሰይጣን እንዴት እንደምናስበው አላውቅ ግን መጽሐፍ ቅዱስ ፈታኙ ወደ ክርስቶስ መጥቶኮ ፈተነውኩ አንተ የእግዚአብሔር ልጅ ከሆንክ እስቲ እንድንገዳ ጎበል አሉ ኢየሱስ ክርስቶስ በእንጀራ ብቻ አይኖርም በዳቦ ብቻ አይኖርም ተብሎ ተጽፏል ብሎ ኮ የመለሰለት እውነት ነው የእግዚአብሔር ልጅ ነው ማድረግ ይችላል አንተ የእግዚአብሔር ልጅ ከሆንክ እስቲ ራስን ከዚህ ላይ ጣል መላእክቶቹን ስለ አንተ ያዛልና ብሎ ኮ ጥቅስ ነው የሚጠቅስለት አትፈታተን ተብሎ ተጽፏል ያላየው ፓርት አለ አላል ሰይጣን ሰዎችን የሚያስተው ውሸት ውሸት በዚህም ውሸት በዚህ ውሸት እኮ አይደለም እውነት ተናግሮ ወደ ውሸት እውነት ውሸት ነው የስተት ትምህርት አንዱ መለኪያው እውነትና ውሸትን ቀላቅሎ መያዙ ነው እንጂ በዚህም ውሸት በዚህ ውሸት ከሆነ የስተት ትምህርት አይደለም ወገኖች መቀባጠር ነው አንድ ጊዜ የት ክፍለ ሀገር ነው የዩኒቨርስቲ ተማሪዎችን ለአስተምር ላገለግል ሄጄ አንድ ሰው ነበር እዛ አካባቢ የሆነ ሆቴል ላይ ይሁን አዳራሽ ላይ ፕሮግራም ለማድረግ በትኗል ወረቀቶ በትኗል እና እንትኑ ሰጡኝና እንዲ በዚህ ጉዳይ ላይ ትንሽ የምትለውን ነገር ሲበላቸው ተማሪዎች ምናምን አሉና እንትኑ ስመለከተው ምንም በዚህም ውሸት በዚህም ውሸት ነገር ስለዚህ ምንድ ነው ሌለው ምችል ይሄ ለስተ ትምህርት የሚበቃ አይደለም ብዬ ነው የነገርኳቸው አያችሁ ጠላት ዳቢሎ ሰውን ሲያስት እውነትና ውሸትን እየቀላቀለ ነው የእግዚአብሔር እውነት ግን በዚህ እውነት በዚህም እውነት ስለዚህ ልክ የፋሲካው በግ ነውር የሌለበት ሰባራ አንካሳ ቋቁጫ ያለው ታማሚ የሆነ በግ እንደማይሆን ጤነኛ በግ እንደሚሆን ዛሬም እኔና እናንተ በትንሳ ህይወት እንድንመላለስ በጽድቅ ሕይወት እንድንመላለስ የሚያደረግን የእግዚአብሔር ቃል ወገኖቼ ተንኮል የሌለበትን ጴጥሮስ ላይም ይናገራል ክፋትን ሁሉ ተንኮሉን ግብዝነትን አሜትን አስወግዳችሁ ጌታ ቸር መሆኑ እንደሆነ ለመዳም በእርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃሉ ቦተት ተመኙ ይላል ስለዚህ ሰውን ነፃ የሚያወጣው የእግዚአብሔር ቃል ጤነኛው ቃል ሰዎች ለራሳቸው ያላጣመሙት የራሳቸውን አስተማሪ ያከማችተው ተረትና መስማት ወደፈለጉበት እንዳደርጉት አይደለም እንደገና ጠላት ውስጥ በረቀቀ መንገድ የሚያስተምረው የአጋንን ትምህርት አይደለም የአጋንን ትምህርት እኮ አለ አጋንንት ትምህርት እኮ እነ ኤልዛቤል የአጋንን ትምህርት አለ ያስተማሩት እነ በላም የአጋንን ትምህርት አለ ነው ያስተማሩት ግን መንፈሳይ ትምህርት እኮ የተማሩት ዛሬ እኮ ወገኖቼ እንደ አማኝ ጉዳት ውስጥ የገባ ነው ለምን ነው በቴሌቪዥን ሲተላለፍ በየመድረኮቻችን በአንድም በሌላም በአብዛኛው የምንሰማቸው ትምህርቶች ስብከቶች እንደ እግዚአብሔር ቃል ባለመሆናቸው ምክንያት ነው ሁሉም ነው እያልኩ አይደለም አይደለም እያልኩ አይደለም ከሆነ እግዚአብሔር ይመስገን ታዲያ የታለ ህይወታችን የዛ የዚ እስከማይባል ድረስ ሁላችንም በችግር ውስጥ ነው ያለ ነው በመንፈሳዊ ድካም ውስጥ ነው ያለ ነው ይሄን ተአምር የሚያደርገውን የፋሲካውን በግ ከሆነ ግን ወደ እግዚአብሔር ቃል መመለስ አለበት የትኛው ተንኮል የሌለበት የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ከዘፍጥረት እስከ ራይ ከዘፍጥረት እስከ ራይ ከዘ ፍጥረት እስከራይ መመገብ አለብን ይሄ ከቦታ ቦታ እየተሯሯጥን ዝብ ብለን የተባረረ ስብከቶችን እየሰማን መንፈሳዊ ለመሆን የምንመኩር ሰዎች ወገኖቼ ራሳችን አናት አድናታለን በመንፈሳዊ ድካምና ዝለት ውስጥ አለን የትንሣኤ ህይወት መኖር አንችልም እንደኛ አይነት ሰው ይህን ሊያደርግ አይችልም ሌላው ሁለተኛው እንደሚበላው መጠን ይላል እንደሚበላው መጠን ይህን የፋሲካውን በግ ስራ ሲበሉ በጣም በጣም ከአቅማቸው በላይ አይደለም ሁሉም የሚበላውን ልክ ነው ከተባለው ቦታ ላይ ልክ አለው የእግዚአብሔርም ቃል ስንመገብ ወገኖች ልክ አለው በተለይ አዲስ አማኞች የሆንን እግዚአብሔር በድነት መንፈስ የነካን በመንፈስ ቅዱስ ዳግም ተወልደን ልባችን በደስታ መንፈስ የተሞላ ሰዎች በአንድ ጊዜ መንፈሳዊ ለመሆን እንፈልጋለን ስለዚህ ማንሞክራቸው ነገሮች መጽሐፍ ቅዱስም አንዴ አንብበን መጨረስ እንፈልጋለን መንፈሳዊ መጽሐፍቶች አንብብ እንፈልጋለን ከዛ ስነ ምልኮ ቴኮሎጂ ገብተን ግዚብሔር በቃ ይሄ እግዚአብሔር የሚባለውን ጠንቅቀን ነው ግራ ቀኙን እንድን አድርገን አውቀን ተመግበን በአንዴ መንፈሳዊ ሆነ መጨረስ እንፈልጋለን እንዲህ አይነት የለ ምግብ እንዲ አይበላ መጠናል እንደ አቅማችን እንደ ኪሎችን እንደ ቆይታችን እንደ ልምምዳችን በወተት የተመሰላል ገና ህፃን ስለሆናችሁ ወተት ጋትኳችሁ ይላል አንደኛ ቆሮንጦስ በራፍ ሶስት ላይ ልታነቡት ገና ጽኑ መብል ለመብላት አትችሉም ይላል ስለዚህ በወተት የተመሰላለ በጽኑ መብል የተመሰላለ በጠንካራ ምግብ የተመሰላለ ይህን ማሰብ ያስፈልጋል አንዳንድ ጊዜ ቪዲዮውንም መጽሐፉንም ትልልቅ ሰባኪዎች የሰበኩትን ምስክርነታቸው ሁሉን እንትንንና በቃ ያወቅን ሁሉ ይመስለናል በቃ በሌሎች ሲነገር ያማረ ነገር እኛም ስንናገረው የማያስተውል ሰው በጣም መንፈሳዊ የሆንን ይመስላቸዋል ስሙኝ ትናንት የተወለዱ ልጆቻቸው ትልልቅ ቃላት ቢናገሩ አድገዋል ማለት ነው እንዲ እንደውም ያሳፍራል እንደ ልጅ ነው መጠበቅ ያለን እኔ አይቻ አንዳንድ ህፃን ልጆችን እግዚአብሔር ቀብተዋቸዋል መድረክ ሰቸ በጣም ይደንቅ ነው ብሎ ህፃን ልጆችን እንዲሁ በዩቲብ ላይ አይቻለሁ ሲሰብኩ ያሳፍራል ያሳፍራል እግዚአብሔር ህፃናት ይጠቀማል ግን ሕፃናቶቹን አናሳምማቸው ችግር ውስጥ አንክተታቸው ሕፃን ትሪት የሚደረገው እንደ ሕፃን ፕሮግራማ ሲዘን አንድ ጎረምሳ ማይሰራውን ትልልቅ ሰዎች የማያደረጉትን ነገር ይህን ብላ ቴና ማስጮ ከዚህ በፊት እኮ እንደዚህ አይነት ሰዎች ተነስተው ብዙ እንትኖች አይተናል አያችው ይህንን ማወቅ ያስፈልጋል የፋሲካውን በግ በልካችን ነው ማድረግ ያለብን ተአምሩ እኩል ነው ትንሽም በላን ብዙም በላን በውስጣችን የሚሰራው የእግዚአብሔር ነገር ትልቅ ነገር ነው እግዚአብሔር ይመስገን ሌላው ሶስተኛው በእሳት የተጠበሰውን ይላል ይሄ በእሳት የተጠበሰውን ማለት ወገኖቼ መጽሐፍ ቅዱስ መጽሐፍ ቅዱስ ልክ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ አምላከ ሰው እንደሆነ ኢየሱስ ፍጹም ሰው ብቻ ነው ስንል እንደምንሳሳት ፍጹም አምላክ ብቻ ነው ስንል እንደምንሳሳት ነገር ግን እሱ አምላከ ሰው እንደሆነ መጽሐፍ ቅዱስም ሁለት ባህርያቶች አሉት ሰዋዊና መለኮታዊ ባህር አሉ ያንን አንድ ላይ ነው መጽሐፍ ቅዱስ ብለን የምንለው ፍቅር እስከ መቃብር እንደዚህ አይደለም ሌሎች መጽሐፍቶች የትምህርት መጽሐፍቶች ይሁን የታሪክ መጽሐፍቶች ምናምን ምናምን መንፈሳዊ ቢጻፉ እንደዚህ አይደሉም መጽሐፍ ቅዱስ ብቻ ነው ሰዋዊም መለኮታዊ የሆነ ባህሪን የያዝ ደብል የሆነ አለው ማለት ነው ሰዋዊ ማለት የተጻፈበት ቃል በሰው ቋንቋ ነው በሰው ባህል ነው በሰው ታሪክ ውስጥ ነው እነዚህ እነዚህ ነገሮች ማለት ነው መለኮታዊ ባህሪው ደግሞ ምንድን ነው በዚህ በሰው ቋንቋ በሰው ባህል በሰው ነገር ውስጥ የተላለፈው የእግዚአብሔር መልክት ማለት ነው እሱ መለኮት ስለዚህ አንድ ሰው እግዚአብሔርን ቃል አወቀ ማለት ሁለቱንም ሲያቅ ነው ወገኖች ሰውአዊውንም መለኮታዊም ነገር እንጂ አንዱን ሲያጎድን መጽሐፍ ቅዱስን አወቀ አይባል አያችው ይሄን መጽሐፍ ቅዱስ ለማንበብ ሰዎች ስለ መለኮት ገብተን ስለ መለኮት ኮሌጅ ገብተን ስንማር የምንማረው ሰዋዊ ፓርቱን ነው የምንማሩ ማጻፈው መቼ ተጻፈ በምን ሁኔታ ተጻፈ እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው ነገር ግን መለኮታዊ መልእክቱን አንደርስታንድ ካላረግ በዛ ውስጥ የሚተላለፈውን የእግዚአብሔርን ፕሮግራም አንደርስታንድ ካላረግ ታሪክ ብቻ ከሆነ ወገኖች መጽሐፍ ቅዱስን እያወቅናል ወደ ወደ ለዘብተኝነቱ ስንመጣለን ነገር ግን ይህን መጽሐፍ ቅዱስ እንድናስተውል ግን መጽሐፍ ቅዱስን የጻፈው ራሱ መንፈስ ቅዱስ ውስጥ አለ ስለዚህ ይሄ በመንፈስ ቅዱስ ድጋፍ የሚነበብ ነው ስንመገበው ስናጠናው ጎበዝ ስለሆነን እስክሪብቶ እንደዚ ያርገን ጆሮችን ላይ አድርገን በቃ ሌላም መጽሐፍት እንደምናም አይደለም። በትትና ተጸለዮ የሚጀመር እግዚአብሔር ልቤን ክፈት ላይ አምሮ ክፈትልኝ ተብሎ መንፈስ ቅዱስ እንዲረዳል እንደሱማ ከሆነ የምድረ ሊቃውንቶች ሁሉ ይህም መጽሐፍ እንዲ ማንም ሰው አንብቦት የሚረዳው ኮ ቢሆን ኑሮ ሁሉም ሰው ይህንን ያነብነብ ነገር ግን ለዚህ ነው ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ላነብርላችሁ ይችላል የዋርያ በረፋ ብራፍ 18 ላይ በዛን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ላል ሉቃስ 2445 ላይ ኢየሱስ ክርስቶስ ነው አእምሮቸውን የከፈተላቸው መጽሐፍ ቅዱስ ያስተውሉ ዘንድ እነሱ መጽሐፍትን በመመርመር ህይወት የሚገኝበት ይመስላቸው ነበር ነገር ግን ህይወትን አይሰጥም መጽሐፍ በራሱ መጽሐፍት ሁሉ ስለ እኔ ነው የሚናገሩት አለ ስለ እሱ እንደሚናገሩ የሚታወቀው መንፈስ ቅዱስ ሲረዳን ብቻ ነው መገለጥ ሲመጣ ብቻ ነው አያችሁት የመንፈስ ቅዱስ እናንተ ግን ህይወት እንዲሆንላቸው ወደ መምጣት አትፈልጉም አላቸው እኔ ጌታን ሳላውቅ መጽሐፍ ቅዱስን የተረዳውበት መንገድ እና ጌታን ካወቅ የተረዳውበት መንገድ ይለያያል ይህም ማሰባ ያስፈልጋል እሱ ብቻ አይደለም በመጽሐፍት እውቀት የበረታ ነበር ይላል ስለ አጵሎስ ሲናገር በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል የሐዋርያ ሥራ ምዕራፍ 18 ላይ አጵሎስ አጵሎስ ይሄ በጣም በጣም በመንፈስ ይቀጣጠል የነበረ ሰው ስለዚህ በጥሬውን ወይም የተቀቀለውን አትብሉ በእሳት የተቃጠጠበሰውን የሚል እኔ የእግዚአብሔር ቃልን በመንፈስ ቅዱስ እርዳታ ማንበብ አለብን ነው ነ ወገኖቼ በአገልግሎቴ በነዚህ ከሀያ ዓመት በላይ በመድረክ ላይ የእግዚአብሔርን ቃል በብዙ አስተምር ያለሁ እስከ ዛሬ ድረስ የረዳይ ነገር ምንሆን ታውቃላችሁ መጽሐፍ ቅዱስን አዎ በስለ መለኮት ክልጅ ገብቼ የሚጠበቅብኝን ለማጥናት ሞክር ያለው ባላቀው የምችለውን ግን ጎን ለጎን ከጌታ ጋር ያለኝ መንፈሳዊ ብረት ደግሞ ማደግ አለበት ምክንያቱ የፊክሽን ፊክሽን አይደለም ዝብሎ ታሪካዊ ዳር የምናነበው ስለዚህ እኔ እንዳገልጋይ ለምሳሌ ላገለግል ስነሳ ስለ ቅድስና ስለ ትጋት ስለሆነ ነገር ላስተምድስን ስል የምጠቅሳቸውን ጥቅሶች ዙሪያቸውን ያለውን ነገር ማወቄ በጣም ጥሩ ነገር ነው ግን ጥያቄው ምንድነው የጊዜው ቃል ነው ወይ እኔ ማስተምረው መልክት እግዚአብሔር ቃል የጊዜው የጊዜውን ቃል የሚሰጥ የመንፈስ ቅዱስ ነው ስለዚህ አገልጋይ ልቆም ሳስብ ነገሩ ማጥናቴንና ማንበቤን ብቻ አይደለም ማስበው ምን ያህል መንፈሴ ተነሳስቷል በዚህ ጉዳይ እንዳስተምር ውስጤ ምን ያህል ይተባበረዋል ውስጤ እግዚአብሔር መንፈስ አለ አያችሁ ልክ ውስጤ ከተነሳሳ ውስጤ በቃ ከተነቃነቀ ወገኖቼ ከዛ በኋላ ያለው ነገር ሁሉ ቀላል ውስጤ ግን ዝም ካለብኝ ምንም የፈለገ መጽሐፍ ቅዱስን ታሪኩን በቀው ጥቅሱን በቀው ምን ብለውም አፈን ከፍቼ ለመናገር በጣም ከባድ ብናገርም ያደክመኛል እደክማል ወገኖች እየሰማችሁ ነው ይሄ እንዲህ አይነት ነው የፋሲካው በግ የሚበላው ማለት ነው የእግዚአብሔርም ቃል ስለዚህ ምን ይሆናል ታሪኩን ማጥናት ብቻ አይደለም የዚህ ቃል ባለቤት ከሆነው ከመንፈስ ቅዱስ ጋር ጥብቅ እብረት ይፈልጋል ማለት ነው መጾም ይፈልጋል መጸለይ ይፈልጋል መንፈስ ቅዱስ ሆይ አስተምረኝ ማለት ይፈልጋል ጌታ ሆይ ማለት ይፈልጋል ምን ማለት ነው ማለት ይፈልጋል ከዛ በኋላማ ነገሮች በቃ ሁለቱ አንድ ይሆናሉ ሰዋዊውና መለኮታዊው ነገር ሙሉ ይሆናል ያኔ ስትቆሙ እግዚአብሔር አብሯችሁ ይቆማል ጳውሎስ ለዚህ ከሆነ እምነታችሁ ከንቱ እንዳይሆን ወደ እናንተ በመጣው ጊዜ ስብከቴም ንግግሬም ማረጋቸው ማስተምራቸው ነገሮች መንፈስንና ኃይልን በመግለጥ ነው እኮን የሚለው አያችሁት አንዳንድ ጊዜ ቁጭ ድልን አንዳንድ ሰዎች አሁን እዮብ የሚናገረውን ቃልን መናገራል ቸ ከላይ የሚናገረው ጉዳዩ በማወቅና ባለማወቅ አይደለም ብዙ የእግዚአብሔር ቃል እውቀት ያላቸው ግን መቆሞ መናገር የማይችሉ ሰዎች አሉ ይሄ በእውቀት ብቻ የሚባል ነገር አይደለም ሁለቱም ባላንስ ማድረግ ያስፈልጋል ወገኖች ያኔ ምን ይሆናል ውስጣችን እየጠነከረ እየተነሳ ይሄዳል እግዚአብሔር ይመስገን ሌላው በጣም የሚገርመው ነገር ይሄንን የፋሲካ በግ ከመራራ ቅጠል ጋር ብሩ ይላል በግኩን ጥብሱን ግን ከሮዝሞሪኖ ጋር ጥብስ ከሚያጣፍጥ ነገር ጋር አይደለም ከመራራ ቅጠል ይሄ ታውቃላችሁ ኢየሱስ ክርስቶስ ያለውን ላንብብላችሁ ላንብብላችሁ ምን እንደሚል ይኸው ምን ይላል በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ እኔን መከተል የሚወድ ቢሆን ራሱን ይካድ መስቀሉም ተሸክሞ ይከተለኝ ነፍሱን ሊያድን የሚወዱሉ ያጠፋታል ስለ እኔ ግን ነፍሱን የሚያጠፋሁሉ ያገኛታል ማንም ደቀ መዝሙር የሊሆን ቢሆን ራሱን ይካድ መስቀሉን ይሸከም ይላል የእግዚአብሔርን ቃል ስንመገብ ለኢንተርቴመንት አይደለም ለመዝናናት አለ ደስ ስለሚለኝ አይደለም ከዚህ የምንማረውን ከዚህ የምናውቀውን እግዚአብሔር የሚያስተምረንን ነገር ለማድረግ መነሳት አለብን መጨከን አለብን የሚከፈለውን ዋጋ ለመክፈል ሬዲ መሆን አለብን መስቀል መሸከም መቻል አለብን መስቀል ሳንሸከም እግዚአብሔር በሚያሳየ መንገድ ለመሄድ ማንወስን ከሆነ የእግዚአብሔር ቃል በህይወታችን ፍሬ አያፈራም ይህን ወቁ ወቁ? ማንም ማንም ደቀ መዝብሮ የራሱን ይካድ ይላል ይሄ ብቻ እንዳይመስላችሁ ጴጥሮስ ኢየሱስን ጠየቀው እኔ እኛ ሁሉ ተከተለ ለእኛ ትርፋችን ምንድን ነው አሉ ስለ እኔ ሚስቱን ልጆቹን ቤቱን እርሻውን ምንም የተወ በዚህ ዘመን ይላል ለምብብላችሁ ማርቆስ 10 ቁጥር 29 ጀምሮ ከስደት ጋር መቶ ጥፍ ይላል አያችሁ ስለ ክርስቶስ ወንጌል ምን ተዋቸው ነገሮች ሁሉ እግዚአብሔር መቶ ጥፍ ይሰጣል ግን ከመንጋ ከስደት ጋር ከመስቀል ጋር ይሄ እኮ በኃጢአት የሚመጣ መከር አይደለም በስንፍና የምናመጣው መከር አይደለም ስለ ጽድቅ ስለ እውነት ስንል ኖ በማለታችን ምክንያት አይሆንም በማለት የምንከፍላቸው ዋጋዎች ናቸው ሰፊው መንገድ እንደተፈለገ የሚካሄድበት ነው የእግዚአብሔር መንገድ ግን ጠባብ ናት ያቺ ጠባብ መንገድን ለመሄድ መጨከን አለብ አይመችም ለዚህ ነው መጽሐፍ ቅዱስ በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ የፍርድ መከራ ኔጌቲቭ ነገር አይደለም የእግዚአብሔር በመሆናችን አለም በክፉ ስለተያዘች ከጨለማው ብርታት የተነሳ እኛን ያጠብበናል ያስጨንቀናል ይህን ለማለት ነው ስለዚህ ከመራራ ቅጠል ጋር የእግዚአብሔርን ቃል ስንመገብ በቃሉ ለሚለው ነገር ለማለት ዋጋ መክፈል አለብን ማለት ወንድሙን የሚጠላ ነፍሰ ገዳይ ነው እያለን ያ ዋጋ ከፍለ ነገሩን ማስተካከል አለብ ሄደን ይቅርታ መጠየቅ አለብ በዛ ሳይል ምንም አይነት ይሁን እናንተ ነገሮቻችን ለመጨረስ መነሳት አለብ ድሮን ሰርቅ ከነበረ መስረቅ ማቆም አለብ እነዋሽ ከሆነ ማውሸት ማቆም አለብን በዘሪና በጥላቻ ተሞልተን ከሆነ የእግዚአብሔርን ቃል የምናነብ ሰዎች ከሆነ ከዚህ መለወጥ አለብን ይህን በመሆናችን ነገሮች ይቀየራሉ ወገኖች ይህንን የመጨረሻ የሚለው ነገር ምንድን ነው ይህን የፋሲካውን በግ ስትበሉ ተዘጋጅታችሁ ብሉ ልብሳቸሁን ለብሳችሁ ወገባችሁን ታጥቃችሁ ጫማችሁን አድርጋችሁ በትራችሁን ይዛችሁ ልትወጡ ማለት ነው ምን ማለት ነው ከበላም በኋላ ልንወጣ ነው ማለት ነው የእግዚአብሔርን ቃል ስናነብም ሆነ በቤተ ክርስቲያን ደን የእግዚአብሔርን ቃል ለመስማት ስንቀመጥ በቃ ልማዶ ነብን ምንም እኮ ለውጥ እንደማያመጣ እያሰብ መቀመጥ ያለብን ወደ እግዚአብሔር ቤት እንዲ ሲሉ እንደስ አለኝል ቁጭ ስንል በዝማሬ ውስጥ እግዚአብሔር ምንድን ነው በሰባኪው ምንድን ነው እግዚአብሔር ከተናገረ በኋላ በዛ በተናገረው ነገር እርምጃ ይፈልጋል ተዘጋጅተን ነው መስማት ያለብን እኔ በዳንኩበት ዘመን የነበሩ ቅዱሳን ብዙ ባይሆኑም ጥቂቶች ቢሆኑ ኖርማል አንድ ሰው ቤት ሄዳችሁ ልትጠይቁ ስትሄዱ አስቀድሞ መጽሐፍ ቅዱስ ነው የሚሰጧቸው ወንድም ንክ ይሰጧቸዋል አንተን ያመጣ እግዚአብሔር ለዓላማውን ነው እስቲ እግዚአብሔር በልብ ያስቀመጠውን አካፍለት ስታካፍሉ እንዴት እንደሚጠጡት ተዘጋጅተዋላ የተናገራችሁትን ነገር ሲሪየስ ሊሆኑ የሚወስዱት ለእርምጃ ነው ሚንትን የሚያደረጉት ይሄ ለመዝናናት ዝም ብሎ በአንድ ጊዜ ስምንት ሰባት ነገር እየፈለግን ከፕሮግራም በኋላ ወተን የማይገባ ነገር ለማድረግ እንደፈለገው ምንም ኮሎ ለውጥ የለም ቸርቼድማ ላይ በእኛ ላይ የሚጨምረው የሚቀንሰው ነገር የለም እንዲህ አይነት አካሄድ በእንዲህ አይነት ሁኔታ እግዚአብሔርን ቃል መመገብ አንችል አያችሁ እያነበብን ነው እየሰማን ነው እንጂ እንዲጠቅመን የምንፈልግ ከሆነ ይህ እግዚአብሔር ቃል በውስጣችን እድገት እንዲያመጣ የምንፈልግ ከሆነ እንደዚህ መሆን አለብን ይችን ቃል ላንብብላችሁና ጨርሳለሁኝ ማቴዎስ ሰባት ላይ ቁጥር ከሀአራት እስከ ሀያ ሰባት ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል ዝናብን ወረደ ጎርፍ መጣ ንፋስም ነፈሰ ያን ቤት ገፋው በአለት ላይ ስለተመሰረተ አልወደቀም ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍሰውን ይመስላል ዝናብ ወረደ ጎርፍ መጣ ንፋስም ነፈሰ ያን ቤት መጣው ወደቀም አወዳደቁም ታላቅ ነ ልዩነቱ ምንድን ነው ይሄኛው ሰምቶ አያስተውልም? ምንም በቃ ይሰማል እንጂ አሜን አሜን ይላል እንጂ ምን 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 ይነገር ምን ቻርሽ በቃ እንደ ባህል እንደ ልምድ አርጎት ያኛውስ ሲያነብም አስተውሎ ነው ሲሰማ ማስተውሎ ነው እያንዳንዱን ነገር እግዚአብሔር በከንቱ አይናገርም ስለዚህ ቃሌን ሰምቶ የሚያደርግ ቤቱን በአለት ላይ የመሰረተ ልባም ሰው ይመስላል መጨረሻ ጎርፍ ምን ምን የሚያጣው ነገር ሲወታ ቃሉን ሰምቶ ያስተዋለ ነው ምንም አይሆን ያኛ መሰረት የለውም ዛሬ በምድራችን ላይ ትናንት ያልነበሩ እነዚህ መጥፎ ነገሮች ሲመጡ እኮ ጥርግ ብለን ችግር ውስጥ የገባ ነው ቀድሞ ውስጣችን የተሰራ ሰምተን ያስተዋል ነው የእግዚአብሔር ቃል በውስጣችን የለም። የሚሞግተን የእግዚአብሔር ቃል የለም አንተ አማኝ ነ ለምንን ታደረጋል የሚል የሚሞግተን የለም በቃ መዘመር ነው ማሸብሸብ ነው ምን ማለት ነው የሚያሳዝን ነው ይሄ እውነተኛው መንፈሳዊ ነገር ጠፍቶ እኮ በተለያየ መንገድ በቃ ህዝቡ ከኛ እንዳይርቅ በሚያባብል ነገር ነው አሁን ያለ ነው የእግዚአብሔር መንፈስ ባለበት ነፃነት አለን የሚ ያን ያንን አርነት ፈልጓለም ሰው የሚመጣው አንዳንድ ጊዜ ፊልም ቤትም ይሁን የትም ቦታ ማናገኘውን አይነት በቃ በጣም በጣም ባበደ ሁኔታ ነገሩን ስባል ወዳጅ አነጋገርን ብታሳምረው መድረክን ብታሳምረው ተለያዩ መብራቶች ብታደረግ ተለያዩ ስክሬኖች ብታደረግ አንተም ደግሞ የንግግር ስልጠና ወስደ ምናምን የሰውን ፍላጎታ እንዳንድ ነገር ደግሞ ይሄ አላለም የሰውን አይምሮ የሰውን ልብ የምትይዝበት የሳይኮሎጂ የሆኑ ነገሮች ብታደርግ አንድ ነገር ልንገር ምንም አይጠቅም አንተም አትጠቀምም ህዝቡም አይጠቀምም እያየን ያለን ነገር ግን ጤነኛው የእግዚአብሔር ቃል ግን ሰምተን የምናስተውለው በዛ ነው ነፃ የምንወጣው የመጨረሻ አንድ ቃል እዚህ ውስጥ አልላችሁ ምን ይላል የማታውሰሉ የገላትያ ሰዎች ወይ ገላትያ ምራፍ ሶስት ላይ ያለው ማለት ነው የገላት ሰዎች በዐይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዛዝ የሚያደርገባችሁ ማን ነው ይህም ብቻ ከእናንተ እንድማር ወዳለሁ በህግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን እንዲህ የማታስተውሉ ናችሁን ጳውሎስ የገላትያን አማኞች ነው የሚወቅሳቸው ወንጌል ሰበከላቸው ወንጌል ሲሰበክ ከጌታ እንደሆነ አምኖ ሰምተው ስለነበር ኢየሱስ ክርስቶስ እንደተሰቀለ ሆኖ በአይናቸው ፊት እስኪሳል ድረስ አምነውታል በቃ በእምነት ነበር ይሰሙ የነበሩት ከእምነት ጋር በሆነ መስማት ነበር ይሰሙት የነበረውና ጌታን ተቀበሉ መንፈስ ቅዱስ ተቀበሉ ወደ ልዩን ገቡ ከሀይለኛ መከራ ነበር መከራውን ሁሉ በደስታ ነ ያለፉት አስተማሪዎች መተው ግን ክርስቶስ ማመን በቂ አይደለም ህግንምፈጽሙ ባላቸው ጊዜ ግን ወደ ድንዛዜዎስጥ መጡ ያ በእምነት የሆነው የነበረው ነገር ሁሉ ጠፋ ከዚህ ጳውሎስ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አላቸውና ከእናንተ አንድ ነገር መማር እፈልጋለሁ ቆይ እናንተ መንፈስ ቅዱስን ያህል ትልቅ ነገር በገንዘብ የማይገዛውን እጅግ የከበረውን መንፈስ ቅዱስን የተቀበላችሁት ከእምነት ጋር በሆነ መስማት አደል ነው ወይንስ የህግ ስራ በመፈጸም የህግ ስራ መፈጸም ማለት ምንድ ነው ይህንን ብታደርግ ይሆናል ይህንን ብታደርግ ይሆናል ማለት አንድ ወዳጅን ጠይቀው መንፈስ ቅዱስ ተሞልታ በልሳን ትጸለያለ ስለ አይ እኔ ከእናተ ጋር ቡና ስለምጠጣ አልተሞላሁም አልጸልም ማለት ነው ጋር ቡና መጠጣት ከመንፈስ ቅዱስ መሞላትና ለመሞላት ጋር ምን ያገናኛል አልከ ለካ አንድ ወንድሙ አንተ ከእናተ ጋር ዚ ቡና ያቃረርከ መንፈስ ቅዱስን አትቀበልም በልሳን አጸለይ ምሽ ይሄ ምናም ብሎ ለካ መንፈስ ቅዱስ በመንፈስ ቅዱስ መሞላትና በልሳ መጸል የሆነ የንትን ክሬዲ ዋጋ ዋጋ የሚያሰጥ ነገር አርጎ በሆነ የሆነ የሆነ ነገር አርገ የምትሸለመው አይነት ነገር አርጎ ባይብሮ ስለወበታ እናቱ ደግሞ የጌታ ልጅ አይደሉም ገና ጌታን አልተቀበሉም በዚህኛው ማኝ መሆናቸው በመሆኑ አዝነዋል እኔም አማኝ ብል በጣም ያዝናሉ ብሎ እሱ እናቱን በትህትና ለሚያስፈልጎ ቡና ሲያፈሉ አብሮ ይጠጣል አንድ ቀን እግዚአብሔር ሲፈቅድ በዚህ ጉዳይ ይጸለይል ና መንፈስ ቅዱስ እንቀበላለሁ ብሎ ያስባል ነገር ግን ከኔ ጋር በኋላ ወዲያው መንፈስ ቅዱስ ተሞላ መጸለይ ጀመር መንፈስ ቅዱስ ሊያግዘን ሊረዳን የመጣው እንጂ ስለ ንጹህ ስለሆንን እኳ አይደለም እንግዲህ ወገኖቼ ጨርሻለሁ ይሄ በዓል እስቲ በተለየ መንገድ እናክብረው መብላትና መጠጣት አይደለም መብላትና መጠጣቱን እንብላ እንጠጣ ግን እውነተኛውን የፋሲካውን በግ ኢየሱስ ክርስቶስን ቃሉን እስቲ እንመገብ እስቲ እንብላ በማስተዋል በጥንቃቄ ነውር የሌለበትን ሙሉ የሆነውን ተዘጋጅተን ዋጋ ለመክፈል ሬዲ ሁነን የእግዚአብሔርን ቃል እንመገብ ያን ጊዜ በእኛ የትንሣኤ ጉልበት ይታያል ኢየሱስ ክርስቶስ ሞት እንድዳድርጎ እንደተነሳ በእኔ ህይወት ነው መታየት ያለበት በአንተ ህይወት ነው መታየት ያለብ አንተ የተሸነፈ ህይወት የምትኖር ከሆነ ኢየሱስ ከቡታን ተነስተው ምናም ብትል ማን ይሰማል ማን ይሰማል ከዚህኛው ወንድም ከጎረቤት በዚህ ካሉት ከማያምኑ ሰዎች የተለየ ሕይወት ካልኖር ከአንተ ጥቅምህ በምድር የሚታወቅ ሰው እኮ ምን መድኃኒት ወስደ ነው የተሻለ ይሄ መድኃኒት ስጡ ያ መድኃኒት ይወስዳል ከቀደመው ከነበረው ነገር ተለውጠ ስትቀየር ያን ጊዜ አንተ የምታመልከው ማምለክ አንተ የምታነበው ማንበብ ያንተ ወዳጅ አንተ ጓደኛ መሆን ይፈልጋሉ ሰዎች ስለዚህ ወገኖች እውነተኛውን የፋሲካውን በግ ኢየሱስ ክርስቶስን እንመገበው እስከ እስከዛሬ ብዙ በፋሲካ ስም በበዓል ስም ብዙ ነገር በልተናል የጠቀመን ነገር የለም ነገር ግን እውነተኛውን ፋሲካ እውነተኛውን ነፃ ውጭውን ኢየሱስ ክርስቶስን ወደ ህይወታችን እናምጣው እናስገባው ቃሉን እንመገብ ያኔ የትንሣኤ ህይወት እንኖራለን። ትንሣኤ በዓል አይደለም ትንሣኤ ህይወት ነው ትንሣኤ በአመት አንድ የሚከበራ አይደለም ትንሣኤ ዕለት ዕለት የሚኖር አሁን እኔ ከዚህ መድረክ ከወጣውን በኋላ እንድኖር የሚጠበቅብኝ ነው የድል ህይወት እኮ ማለት ነው እግዚአብሔር ሀገራችንን ሰላም ያድርግልን ወገኖቼ ቅዱሳን ባለፍንባቸው በዚህ አስቸጋሪ ነገሮች ተለውጦ ተቀይሮ እግዚአብሔር አድሶን እንደገና የምንቆምበት ዘመን ያደርግልን መልካም በዓል ይሁንላችሁ መልካም የትንሣኤ በዓል ይሁንላችሁ አመሰግናለሁ እንጸልያለን እግዚአብሔሩ ክብር ለአንተ ይሁን ይህም በዓል አንተ ክበርበት በሀገራችን ላይ በታላቅ ሁኔታ የሚከበር በዓል ነውና ለአንተ ክብር ለእኛ በረከት ይሆንልን ዘንድ እርዳን እኔንም አንድ ቤቴን የምናገርበትን መንፈስና ጥበብ ስለሰጠኝ አመሰግናለሁ በኢየሱስ ክርስቶስ ስም እንደ ረደንደበግ የእኔ ነፍስ ሊታድግ